لقد جعلت طموحي زوجي ذكي انزل الكذب اجزاء جهر صعب على كل يمه نزال زوجي زيئة مستين فيها ويدي سلاح الشعب المانياتي كانت تستدقى قامي كاكاس الحوقات كل ساعة لأسوار سلمتني قلن الهلاي لا يسب البث قلن الهلاي سنبقنا استدقى قامي خينات بكاية جمهورة أي مثلاً بحجي كم حاكاة مصبب تزيت معرفة بعدنا المرة ፖርት በሚመለከት ኤርትራ በነበረኝ ጉዞ ምጽዋን ጎብኝቻለሁ አሰብን ጎብኝቻለሁ ያልጎበኘሁበት ያልተነጋገርኩበት ያልጠየቅኩበት ጊዜ የለም አዲስ አጀንዳ እንዳይመስላችሁ ማለት ነው ማንንም አንኖርም የመኖር ፍላጎት የለብንም ረሃቡ ሳይመጣ ችግሩ ሳይመጣ መከራው ሳይመጣ ተወያይተን መፍትሄና ለጅ ነው ያለው ችግሩ ከመጣስ ህግ አይሰራም ያለው ራህ ከመጣ መንገድ እኛ ምግብ ማስገባት ችግሩን ከራበን የሚይዘን ህግ አይኖርም ያገኘነውን በልተን ሰርቫይቭ እናረጋለን ብሩ አሁን ኤስራ ላይ ላሉት ጎረምሶች እጅግ በጣም አስፈላጊ ነው እኛ ያን ብር ተጠቅመን በጅቡቲ በመጠቀም የምንፈልገውን አገልግሎት ማግኘት እንችላለን ስለዚህ ከዘለቀታው አንጻር ምንም እንኳን በአሰብ መጠቀም እኛን ምናልባትም ኤርትራን ያህል የሚጠቅመን ነገር ቢሆንም አሁን ካለንበት ተጨባጭ ሁኔታ አንጻር በአሰብ ወደ መጠቀም ከኛ ይልቅ ይበልጥ ኤርትራን መንግስት ይጠቅማል የሚል ድምዳሜ ላይ ደረሰ። سلام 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 تخاتاتي سول ميديا ابزو زلهم والسلام كوم يبزح خدك اسكنتس ايرتراونت فورمنت هاينرس ابزو زلهم والسلام كوم يبزح نومي ازي وانا وزعبا مد فينا متنادنا بكتتابكم عدم كمزي عملتو غصب ود صنعهم كوم وانا برس تصحيف زلو سرعات بشاشه مالتي سرعات بشاشه بحمشا مارشا نابغدد يزخي دلو نحلاقا نابغدد كساب زخدقا تفتاح نحاويسنا خا شلو لبولو مالاتي بلالاونت وازا خزازاز بحر نگر يدلن دوقعي ويكا مدابر ياخبونو تزيكوين كوم تمتقوا نگر يدلن اتمنبح ويكا اتمنفلاف ناي ابغوتاتكم اتمنبح اتي بحر بحري تزينات كامدلا ينيا ናይና ያኛ የናይና የኛ ናይና እዚ ወልሐደ ቋንቋ አይቀይሩ ዳምር ኩላትኩም ኩኩብ ድምር ዜሮ ይሁን ማለት መንግስ ኤርትራ ይሁን ሀገር ኤርትራ ሁሉ ህዝብ ኤርትራ ከአ ንዝ ጉዳይ እዚ ጉዕቱብን ብጥንቃቀን ሒዙ አዝደ ለሁም ማአዲ አዝደ ለሁም ሰዓትን እዋንን ጽቡ ጌርና ከነስተዳግሮኩም ኢና አቀዲምኩም ተስካርኩም በኒዕኩም ተበገሱ አቀዲምኩም ተስካርኩም በኒዕኩም ተበገሱ አቀዲምኩም ከአ ዲያ ሰህ አድ ወልሐደ ይላል ማለት ኦኬ አብ ድህር ምን ኢላ ከመለስ እንደርዳ ሆይና ነፍሲህ መለስ ዜናው ማለት ይህ ምስላይ አምባሳደር አብት ግዜቲ አብ አሜሪካ ዝነበረ አብ ሽንጭ አትቤት እንደ ሳሸሞንተን እንታይ አሁን ትገብሩ ዘለኹም ስወሎ ማለት አብ ዝቀረባ ግዜ ማለት እታ ኤርትራ ትባሃል ይደፎ ማዓሰብ እታ ኤርትራ ትባሃል ናት ኢትዮጵያ ክነት ሳይና ምስበለኒ ገሪ ምን ይል ማለት አምባሳደር ዳቪንሺ ማለት ይህ እስከና ወብሎ አምባሳደር ናይ አሜሪካ ብት ግዜ ትዝነበረ There is a question about
Do we think that both nations will be united in the future? I'll let Ambassador Cohen, they want to speak separately to that. I don't know what's going to happen to Ethiopia and Eritrea. I would point out one thing that was mentioned to me on several occasions in meetings that I had with Prime Minister Melis, which I always found fascinating, and I was never able to sort of get from him why he made those statements. But on several occasions during the conflict, the 1998 to 2000 conflict, he said, Mr. Ambassador, you know, one of these days we're going to be back together again. And I would try to press on that to find out, how is this going to happen? What's the plan here? He gave no time frame at all, and he did not imply that it would happen in his lifetime. But he made that statement several occasions to me, and I found it intriguing, but was never able to determine why he thought that was going ንሓንቲ ሉላዊት ሃገር ማለት እዩ መለስ ዜናዊ ኣብቲ ሰዓት ሸሞንተ ከምዝሪእዎ ኣለኹ ምስ ኣምባሳደር ኣሜሪካ ኣብ ዝዕልለሉ ዝነበረ ንኤርትራ ኩላ ክንመልሳ ኢና ማለት እዩ ንኤርትራ ክንመልሳ ኢና ኣካል ናይ ኢትዮጵያ ክንገብራ ኢና ኢልኒ ዝብለሎ ስለዚ እዚ ሕጂ ኣብ ዩኒቨርስቲ ኣዲስ ኣበባ ከምኡ ከዓ ብናይ ብልፅግና ዝካየድ ዘሎ ኣብ ልዕሊ ኤርትራ ማለት እዩ ኣብ ልዕሊ ኤርትራ ብናይ ብልፅግና ዝካየድ ዘሎ ገደብ ዝተሰኣኖ ማለት እዩ እስከ ንስምዓ እዩ ንስምዓ እዩ ለአሰብ ወደ ኢትዮጵያ ማጠፍ ለኤርትራም ይሁን ለኢትዮጵያ ይህን ያህል የሚከብድ ጉዳይ አይደለም ጉዳዩ በኢህአዲግ ዘመን መፍትሄ ካላገኘም በሀገራችን አባባል እርስት በሺህ ዓመቱ ለባለቤቱ እንደሚሆን አንጠራጠርም ይላሉ ሪስፖንሲብል ገቨርነንስ ሲመጣ ለህዝቡ የሚጨነቅ መንግስት ሲመጣ እንደሚነሳ ግን እሳቸው በ2003 ዓመተ ምህረት በመጻፋቸው ጠቁ ዋ መጽሓፍ እዩ ዘንብበሎ እዚ ሕጂ ካብቶም ቀንዲ ናይ ብልፅግና ኮይኑ ማለት እዩ ካብ ውሽጢ ኣዲስ ኣበባ ዝዛረቦ ደሎ ዘረባ መፅሓፍ ተፃሒፉሎ ከምታ ኣብዪ ኣሕመድ ዝበላ ኣብ ዝሓለፈ እዋን ንሕና ተዘይጌርናዮ ደቅና ክገብርዎ እዮም ንሕና ተዘይጌርናዮ ደቅና ክገብርዎ እዮም ሕጂ እታ መፅሓፍ ብል ኣሰብ ማናት የሚለው ጥያቄ መፅሓፉ እሳቸውም እርግጥ ኢንቴንሽናቸውን ገልፀዋል መጽሐፉ ላይ የተገለጸ ነው ግን ደስ የሚለው ጥያቄ የተዳፈነ የሚመስል ጥያቄ ነበር በቃ ቀረ ይሄ ነገር ያለቀለት ጉዳይ ነው እንደ አዱሊስ እንደ በርበራ እንደ ዘይላ እንደ አክሱም እንደ ዳማት አይነስ እንዲመስለን ተደርጎ ነበር የሚሳለ ነበር እና እሳቸው ይሄን ጥያቄ በወቅቱ ማንሳታቸው አንድም ጥያቄ ተዳፍኖ እንዳይቀር ያስታውሳል ቢያንስ በአካዳሚክ ማህበረሰቡ ዘንድ በህብረተሰቡም ዘንድ ይሄ ጥያቄ ለካ እንደዚህ በዚህ መልኩ ኢንተርቴን መደረግ ይችላል ነበር ብሎ እንድናስብ አድርገውናል እኔ ምን አስብ ነበር አሁን በመንግስት ደረጃ ይሄ ፍለፊት መጣ እንጂ ሁላችንም አለፍ አለፍያን ይሄን ጥያቄ ያነሳነው ነው በትውልድ መካከል ይሄ ጥያቄ እንዳይረሳ ዶክተር አቆራሱ እንደገለጸው በእያንዳንዱ ዋ እዞም እሾህ አጋም ማለት እዛ ወዛር ዝኾነት ሀገር እንታይ ዝብለሎ በቃ ንውልድ ወለዶ እዚ ነገራት እዚ ክንቅሰሉ የብልናን ኩሉ ግዜ ክንዛረበሉ ክንክእል ኣለና ነቲ ዝመፅ ወለዶ እውን ኩሉ ግዜ ክንነግሮ ክንክእል ኣለና ማለት እዩ ብዛዕባ እዚ ዓሰብ ዝበሃል ኣብ ዝሓለፈ እዋን እውን ኣዳነች ናይ ኣዲስ ኣበባ ኣመሓዳሪት ኣብ ሓደ ፓርክ ቦታ ማለት እዩ ቀይሕ ባሕሪ ዝብል ሽም ኣውፅኦምሉ ማለት እዩ ቀይሕ ባሕሪ ዝብል ሽም ኣውፅኦምሉ ቀይሕ ባሕሪ ዘይብላ ክንሳ ቀይሕ ባሕሪ ዝበሃል ኣብ ኣዲስ ኣበባ ፓርኪ ኣመሪቆም ማለት እዩ ሕጂ ዝብሎ ዘሎ ከዓ እዚ ብጣዕሚ ሕጉሳት እዮም እዚ ናይ ዓሰብ መፅሓፍ ተሓቲሙ ከምኡ ውን ንውሉድ ወለዶ ዝኸይድ ከምዚ ዓይነት ነገራት እንዳገበርካ ምካልስ ብጣዕሚ ፅቡቅ እዮም ዝብለሎ ሁላችንም ኣለፍ ኣለፍያን ይህን ጥያቄ እያነሳነ ነው በትውልድ መካከል ይህ ጥያቄ እንዳይረሳ ዶክተር ቆራሱ እንደገለፀው በእያንዳንዱ ቀን ኢትዮጵያ ምን ዋጋ እንዳስከፈላት የባህር ጉዳይ ከዛ ቀጥሎ ከጥንት ጀምሮ ይሄ ቀይ ባህርና የአባይ ሸለቆ የሚባል ነገር ለኢትዮጵያ ጂኦፖለቲካዊ ጥቅም ያለው ፋይዳ ኢትዮጵያ እነሱን እስካልተቋጠረችና እነዚ ላይ ድርሻ እስከሄድላት ድረስ ሁልጊዜም ለኋላ ቀርነቷ ለግጭቱ ለትርምሱ ለእጦቱ ምክንያት እንደሆኑ ነዘበሮች በትክክል ገልጸውታል ቦሊቪያ በ1883 እና 84 ይመስለኛል ከቺሊ ጋር ጦርነት አደረገችና አንድ ያላትን ወደብ አጣች የባህር በሯ ተዘጋ ቦሊቪያዎች ከዛ ጊዜ ጀምሮ እስከ ዛሬ ድረስ የባህር በር የማጣት ቀን ብለው ያከብራሉ ልክ የማግኘት ቀን እንደምትዩ የቁጭት ቀን ማለት ነው እና ለምንድን ነው የምታደርጉት ሲባሉ
ትውልድ በትውልድ መካከል ይሄን የባህር በር አንድ ቀን እንደምናስመለስ እየታሰበ እንዲቀጥል ብሎ ማለት ልክ ብዛባ ቦሊቪያ እንት ይዛረባሉ ቦሊቪያ አብ ሳውዝ አሜሪካ ትርከብ ኮይና እጂ ብዛባ ላይ ባህር ይቀጻሊ ይዛረቡ ነው ማለት ይቀጻሊ ይዛረቡ ባህር ዘይብለው ኩል ሰውስ ይዛረቡ አንተ ማለት ግን ባህር አብ ደገ ባህር ረኺቦ ስለዚህ እንደነ ዶክተር ያቆብ አይነት አርቆ ማስተዋል የሚችሉ ሰዎች እንደዚህ አይነት ጥያቄዎችን የሚያነሱበት መጻፍ ከመሆኑ አንፃር ይሄን መጻፍ ላይ በተለይ እንደ ተራ መጻፍ እንደ ህግ ምርምር ብቻ ሳይሆን ሌላም ዓላማም ያለው ሌላም ውጤትም ያስገኘ መጻፍ ብዬ ነው ማየው። የጎረቤቶቻቸው እስረኞች ናቸው ይላል። ይሄንን ዶክተር ያቆብ በደንብ ተነቱታል። የጎረቤት እስረኛ ማለት ችግር በተከሰተ ሰዓት ያንን ችግር ለመፍቻ በእንጂ በጎረቤት አጋር ላይ ዲፔንደንት ነው የምትሆኑ። ዋ ባህረተ ዘይብልካስ ላይ ጎረቤት ጋር እሱር ይካፈል ካተርፍ ባህረተ ዘይብልካስ ቆሞ አተሐሳስ ባቆሞ አዛራርባ ላብት ህብረተሰብ ላይ ኢትዮጵያ ሁሉ ዝሪዮ ማለት ነው። እዚ ትሪዮ ዘለውም አዲ ሚዲያ አዲ ቻናል ነው ብዙህ ሰብ ይዝሪዮ እንታ አይነት ጓሐፍ ወይ ካንታ አይነት ደም የምዝለፊው ዘለው ነት ህብረተሰብ ላይ ኢትዮጵያ እንታ አይነት ደም የምዝለፊው ዘለው ሁላትና ለህና በህንት ኤርትራውያን ኃያላት ኩንኮን ክልክላለን ኃይል ተለካ ትራሐካ አብቱ ዘባ ከነብር ትኸልክ ሐምድናይ ሻዓቢያትክ ሐምድናይ ህዝባ ጉምባ ተኺድዎ ዘላ ኃይሊ ኃያላት ምስለኸው ትራሐና አብቱ ዘባ ወይካ አብቲ ኸባቢ ሰላምና ወይካ ናጽነትናን ድላውነትናን አውሒስናን ከይነኸል ምስንሕየ ትራሐይ ምዚያቶም ተማሳሲድካ ንኸተረድኦ ወይ አይተረድኦም ንልካ ቃላት ምሳ ዝበሃል አይደል እንታይ ዳ ምጭልጋን ምጭልጋምጣ ያንን ችግር ለመፍቻ በእንጂ በጎረቤት አገር ላይ ዲፔንደንት ነው የምትሆኑ። ይሄ በመሳሌ ሲጠቀስ ለምሳሌ ኢትዮጵያና ጣሊያን በነበረው ጦርነት 1935 ላይ በነበረው ጦርነት ኢትዮጵያ ጦርነቱን ከተሸነፈችበት አንደኛው ምክንያት የጦር መሳሪያ በአግባቡ ልታገኝ ስላልቻለች ነው። ኢትዮ ጅቡቲ ምድር ባቡር ነበር በፈረንሳይ እንትን የሚል ፈረንሳይም ጣልቃ ገብታ አከላክላናለች። ዞሮ ዞሮ ምን ዋጋው ከአውሮፓ ሀገር ጋር ነው በኋላ ላይ ነው ከኛ ጋር ዞሮ የሚገጥሙት እንጂ እና ይሄ ማለት እንግዲህ አዘዊል ኦፍ ዩር ኔቨር ነሽ ማለት ነው። በቃ ጣፋንታሽ የሚወሰን ነው። ከዚህ አንፃር የሚተነትኑታል እንድነው መልእክቱ ምን እንደጮች እስከመገመው አሰብ በተፈጥሮዋም በህግም በታሪክም የኢትዮጵያ አንጡር ሀብት ናት። የኢትዮጵያ ሪዮሎም እዚ ምራይ ጸገም በቃ አሰብ ሁሉ ነገራት አስናይ ኢትዮጵያ ኦኬ አብዚ ጅቡቲ ብዙሕ ጊዜ ኣብ ታሪክ እንድሕርዳሪናዮ ናይ ኢትዮጵያ ምንባራ እዩ ሓደ ሓደ ነገራት ሃይለስላሴ ዶ ገለ እንዳበልካ ዝግለፅ ኣሎ ሓንቲ መዓልቲ ግን ኢትዮጵያውያን ጅቡቲ ኢሎም ኣይፈልጡ ካብኡ ናብኡ ጅቡቲያ ናይ ኢትዮጵያ ነይራ ገለ እዩ ዝበሃል ኣብቲ ታሪክ ዋላ ኣብቲ መፅሓፍ እንድሕርዳም ዲብና ሓንቲ መዓልቲ ግን ጅቡታውያን አሰርተ ቪዛ እንደርዳ ሐቲቶም ማለት ኢትዮጵያውያን ሰለስተ ቪዛ ያዘፍቁልሎም ንኻቱ ማለት አሰርተ ሰባት ኢትዮጵያውያን ይሐቱ ቪዛ ሰለስተ ሰባት ክልተ ሰባት ያዘፍቁልሎም ከምድልያቶም ያቱንም ከምድልያቶም ያወጹንም ስለምንታይ ለቲ ናቶም ፖፑሌሽን መታ ከይብርዙዎ መታ ናኡ ከይዶም ዝኾነ ነገራት ንኸይገብሩ ጅቡታውያን ሐንቲ መዓልቲ ኢትዮጵያው ሰሚዑም ትፈልጡ ጅቡትናት ናይ ኸዱ ሰሚዑም ኣይትፈልጥንም ያ ሰሚዕን ኣይፈልጥን እየ ንሕና ኸዓ ዓይኖም ኮነም ቁሮም ክንክል ኣለን ዓሰብዶ ባፅዕዶ ባድመዶ ዛላምበሳዶ ገለ ዝበሃል ልዕላውነት ናይ ኤርትራ ምጥሓስ ማለት ብሌን ዓይንና ከም ምንቋር እጂ እዚ ኣቡን ኣድዩ ዘፍለጠ ዓሰብናትና ካብቲ ዝገርመካ ኸዓ ኣብቲ ህዝቢ ማለት እቲ መንግስቲ ዝፈልጦ ኩሉ ነገራት ባይታ ተቢልሎም ተዳሊሎም ከም ስርዓት እዮም ቀፃሊ ከምዚ እንዳገበሩ ዝዘራረቡ ብጣዕሚ ዝገር ከምዛ ናይ ጅቡቲ ክንከብር ክንክእል ኣለና። ኢትዮጵያ አንጡር ሃብት ናት። የኢትዮጵያ መንግስት አሰብን ንብረቴና መብቴናቱ ለመጠየቅ ከበቂ የሆኑ በላይ ምክንያቶች አሉት። ስለዚህ የኢትዮጵያን ብሔራዊ ጥቅም ብሔራዊ ክብር ብሔራዊ መብት የሚጠብቅ መንግስት ከተገኘ ይሄ ለሚመለከቱ አካላት ለተባበሩት መንግስታት ሊሆን ይችላል በራሱ መንገድ ሊሆን ይችላል ጥያቄ ሊያቀርብበት የሚገባና ለጥያቄም እልባት እንዲገኝበት ጥረት ሊያደርግበት የሚገባ ሰነድ ነው። ብለ የራሱ ሰነድ ነው በቃ ሰነድ ነው።
1983 የነበረው የኢትዮጵያ አስተዳደር ስልጣን የያዘው አስተዳደር 1990 ላይ ኋላ ላይ ጦርነት ሲነሳ ለአልጀርስ እነኚህ የሞቱ ስምምነቶች ነው ግባት ያደረገው። ስለዚህ በሞቱ ስምምነቶች መነሻ የተሰጠው ፍርድ ራሱ በራሱ የሞተ ነው። በአልጀርስ ስምምነትም አለመገደድ እንችላለን የሚል ክርክራላችሁ ማለት ነው። አንደኛው በጣም ደስ ከሚል ክርክራችሁ። ሁለተኛ አሁን ላይ ታዲያ ጣፋንታችን ምንድነው? የአልጀርስ ስምምነት ተግዳሮት አይደለም ተራራ አይደለም? ብዙ ሰዎች ሐሞታቸው ይፈሳል ገና ሲያስቡት። ምንድነው ይሳቸው ደስ የሚለኝ አማራጭ? የትኛውም ስምምነት ቢሆን ላንቺ የህልውና ጥያቄ የሚያስነሳብሽ ከሆነ ስምምነቱን አለመቀበል ትችያለሽ። ይሄንን የፈረንሳይ እና ሌሎች በህግ ስርዓታቸው የዳበሩ ሀገራት ጻፊዎች የሚቀበሉት አካሄድ ነው ይላሉ። ወረኛና የተሳፍ ቅስቀሳ ሳይሆን ተጨባጭ ምክንያት አለው። አስረጃዎች አሉት። በመረጃ የተደገፈ እንደሆነ አሰብ የኢትዮጵያ መብት እንደሆነ ይሄን በመጠየቅ ምክንያታዊ እንደሆነ ለኢትዮጵያ ዘላቂ ህልውናና ዘላቂ ጥቅም የሚያስፈልግና መሰረታዊ ጉዳይ እንደሆነ የህልውና ጉዳይ እንደሆነ የሚያመለክት በየትኛውም ጊዜ ደግሞ ይሄ ጥያቄ ለተባበሩት መንግስታት ወል መቅረብ እንዳለበት የሚያመለክቱ ያገኘሁት ዓለም አቀፍ ህግ በቃ ተንሐተት ክንክላለና አሰናፍና ብዙሆነ ነገር ፈቶና ሀነቀር ክንክላለና ይዙም ደሎ እዚህም ናይብጽግናም ከተሐቱ ጸገም የብልኩምን ጽቡጌርኩም ከአ መልስ ውሃበኩም ጽቡጌሩ መልስ ውሃበኩም ጽቡጌርኩም ከአ ነቲ ጉዳይቲ መቼም ተጋሩ ብሎኖ ሞሊቆም እዛ ትሪዋ ዘለኹም ናትና ናይና ንተጋሩ ቢውዲ ቀተማላ ንተጋሩ ቢውዲ ቀተማላ እዛ ናይና ትብል ማለት ንስኻትኩም ከአ ቀጽልዋ ጸገም የለን አብልላውነት ዋጋዓዳጋ ዝበሃል የለን እንደዚህ ጋጣሚ ሻለቃ ዳዊት ዝተዛረቦ ዘረባ ነ በኃይል መቼም ማንም ሰው በኃይል ያረጋል ግን በህግ ግን አይቻልም። በኃይል መቼም ማንም ሰው በኃይል ያረጋል ግን በህግ ግን አይቻልም። እሺ በህግ አይቻልም። ስለዚህ ኢትዮጵያ ከዚህ በኋላ ኢትዮጵያ የምትባል ሀገር በምንም ጊዜዋ የባህር በር የራሷ የባህር በር እንዲኖራት የመሆን ተስፋ የሌላት ሀገር ናት ማለት ነው? የላት። አዎ። እሺ ቴንክ ዩ ሻለቃ ዳዊት ያ ወልሐደ እዚህ ትሪ ወደለኩም ዳው ቴድሮስ ማለት እዚህ አቶ ዘሎ ቴድሮስ ጸጋይ ዛዓባ ላይ ዓሰ ወልሐደ ወጥቶት ባህር ከተልዕላይ ትኸልኛ ኢትዮጵያ ናይ ኤርትራ እዩ ዓሰብ ናይ ኤርትራ እዩ ኤርትራ ናይ ኤርትራ ኤርትራስ ናይ ኤርትራ አስመራ ዓሰ ወይ ከዓ ደቂ ምሓረ መንደፈራጅካ ትፈላለዩ ቦታ ይኮነን ኤርትራ ናይ ኤርትራ ሻለቃ ዳዊት ጽቡቅ የርመልስ ሎማለት በምንም ጊዜዋ የባህር በር የራሷ የባህር በር እንዲኖራት የመሆን ተስፋ የሌላት ሀገር ናት ማለት ነው? የላት። አዎ። እሺ ይሄ ምናልባት ጊዜ ቢኖረን ቢሆኑ ምንድነው? ለከራከሩ ምናልባት ኤርትራውያኖች ከኢትዮጵያ ጋራ በፌዴሬሽን እንዋሃድ ብለው ከወሰኑ የኤርትራ ህዝብ ከፈቀደ በዛ ጊዜ ኤርትራ የኢትዮጵያ በፌደሬሽን ሆነ የዛ ጊዜ ባህር በር ይኖራል። የኢትዮጵያ ብሔራዊ ጥቅምስ የኢትዮጵያ የነበረ መሬት ኢትዮጵያውያን ብዙ ክርክር የሚያቀርቡበትን መሬት እንደገና አንስተው መጠየቅ የሚችሉበት አለ መጠየቅ የሚቻልበት መድረክ አለ። መድረኩ ምንድን ነው? የላንድ ሎክድ የሆኑ አገሮች የባህር በር የሌላቸው ብዙ አገሮች ከዩናይትድ ኔሽንስ ያበረታታል ከጎረቤት ካላቸው ባህር ካላቸው ጋራ እንዲወያዩና የባህር በር እንዲኖራቸው የኢትዮጵያ የተባበሩት መንግስታት ያበረታታል። ነገር ግን ማበረታታት ውጪ ግን በህግ አይደለም የሚያደርገው። ነገር ግን ሁለቱ አገሮች እንዲስማሙና ያ ላንድ ሎክ ሊሆን ባህር በር የሌለው የባህር በር እንዲኖረው የዩናይትድ ኔሽንስ ያበረታታል። ህግ አለ ያበረታታል እሱን ያረጋል። ነገር ግን ያን ሁለቱ ካልተግባቡ ምንም ማድረግ አይቻልም። እሺ በጣም ሻለቃ ዳዊት ጽፍፍ ትምህርት ይቦ ዩናይትድ ኔሽንስ ከቀራር በካ ወይ ከባይታ ፈጥረን ካይፈል እሱካ ብላይ ክለት የኻምስ ስምማዕ ማለት እዩ እቲ ባሕሪ ዘለውን በቃ ኣይከጠቅም እየ ክብል ኽእል እዩ ኣይከጠቅም መሬተ ዝኾነ ነገራት ንተጠቃምነት ድልው ኣይኮንኩን ኢሉ ምክንያቱ ከቕርብ ኽእል እዩ። በቲ ምክንያት ከዓ ብሓይሊ ገለ ዝበሃል ነገር የለን ብፍቓድ ወይ ከዓ ብስምምዕ ናይተን ክልተ ሃገራት ኢዳ እምበር ብሓይሊ ዝበሃል የለን። ብከምዚ ዓይነት ነገራት ጥራሕያ ኢትዮጵያ ናይ ወደብ ተጠቃምነት ክትረክብ ትኽእላ እምበር ከምዚ ናትናዩ ገለ እናተባሃለ ዝግበር ግን ካብዚ
ወጻይ ካለ መርሲ የለም ይዝምደብ ሻለቃ ዳዊት እዛ ዝላ ዘለካ ትክክልያ ማለት ትክክልያ ኦኬ ቅድሚ ናብቲ ፕሮፌሰር ነብሲየር ደረጀ ቅድሚ ናቡ መሃና እንታይ ዝምደብ ለስምዑ ወሞ አቢዲ ዶምስ አቢዲ ቴራ ነው የሚሰሩት አሻጥም ነው የሚሰሩት እዚ ኢትዮጵያ ምድር ላይ ቁጭ ብለው በኢትዮጵያ ላይ እንዲያሰሩ የፈቀዳቸው ዋ ሎሙስ ዋላ ቀላሚጦስ ይዝሕ ይኽደሎ ትጫት ሲኒ መስለኒ ትጫት ክጠመ ይከኣለን ማለት እዩ እዚ ናይ ግብፂ ከመይ ገይሩ ኣፍሪካዎም ዘሎ ክርዳእኒ ይከኣለን እዚ ናይ ግብፂ ሳብ ኮብደ ማለት እዩ በቃ ትሪኦ ኣለኹም ይግዕር ኣሎ ስምዑ እዚ ቁጭ ብለ ይሆን ከጅቡቲ ጋር እየተመሳጠሩ ጉሮራችን ላይ የቢላውን ስለት ሊለኩ እያየን እዚ ቁጭ ብለ ከግብፅና ከጅቡቲ ዲፕሎማቶች ጋር ተመሳጥረው ስራ እየሰሩ እዚ ቁጭ ብሎ ከኢትዮጵያ ተላላከዎቻቸው ጋራ እየተመሳጠሩ አንድ ሰላይ ወዳጅ እኮ ነው ምን አለ መሰለ የግብፅ ኤምባሲ የለም ከነዚህ ታክሲዎች ሁሉ ሜትር ታክሲዎች ስም ላለማንሳት ነው የኩባንያው ከሜትር ታይ ይኸውልህ 1976 when Ethiopia was trying to build a large dam we blew up the equipment while it was traveling by sea to Ethiopia a useful case study ያያለ ነው ወፍ እቺ ምንም እንኳን መሰለህ 76 ሳይሆን 77 ነው አመቱ አይ ቲንክ ሚለው ተሳስተው በጥርጣሬ ነው 77 ላይ የጠፋ መርከብ አለ ይስል የብቻኛ የኢትዮጵያ የጠሩ መርከብ የጠፋችው አንድ መርከብ ነች የሰጠመችው ተመጣ ብቻኛ እሷ መርከብ ቀጥላት ያታለ ምክንያቱ አልታወቀ ሁኔታ ግማሹ በዌብ ነው ግማሹ የሻቢያ ታጣቂዎች ናቸው ያጠፉትላል ለነገሩ ሻቢያና ኤርትራ ማነው እንትም ይለያቸው እጁት ለወደቡ እንትም on april እንትም ነው ማሳጅ on april 977 the navy lost a cape class patrol boat እጁት PE-11 ይላ with reports blaming the lost boat in storm and on attack by ኤርትራ People's Liberation Front. ይህ ኮመንት ገሳ እየመጣች ነው በክ አሰጠሟት መተዋ አሰጠማት መተና አሰጠማት የግብፅ መንግስት መተዋት ይሁን የግብፅ ወታደራዊ መንግስት መተዋት ይሁን ሻቢያ መተዋት ይሁን ሁለቱም ያው ናቸው ዛሬ በደም በተግባር እያየ ነው መሰለኝ እኮ አንድነታቸው ነው የስ እንዴ ስለዚህ ነጥቡ ምንድነው እነዚህ አካላቶች በዚህ ብልክ እየሰሩ ነው ፓራዶክሳል ትሩዝ የሚባል ነገር አለ እዚህ ያሉትን ሰላይ ጥራርጋ አስወጣልብ ይያሏል ወፍዬ አንድ ነገር እንግዲህ ፓራዶክሳል ትሩዝ ይላል እድገት ለማስመዝገብ ሰላም ያስፈልጋል ወፍዬ አስፈልግ እሺ ሰላምን ለማረጋገጥ ጦርነት ማስቀረት አለብህ አይደል ራይት እሺ ፓራዶክሲካል ትሩዝ የሚለው ግን ሰላምን የምትሻ ከሆነ ራስን ለጦርነት አዘጋጅ ነው የሚለው ጂኦፖለቲክስ የሚሰራው እንደዚህ ነው ሰላምን የምትሻ ከሆነ ሰላምን ለማረጋገጥ ከፈለክ ራስን ለጦርነት አዘጋጅ እንደዛ ነው ዲፕሎማሲ ጂኦፖለቲክስ የሚመራው ኢትዮጵያ ራሷን ለከፍተኛ ጦርነት ማዘጋጀት አለባት ያ ጦርነት ደግሞ ወፍ እኛ በቃ ምናስቡ አንድ ነው ሁሌም ችግሬ እሱ ችግራችን እሱ ጋር ነው እኛ ኢትዮጵያ በሶማሊያ በኩል ከግብጽ ጋራ ጦርነት ለመቅጠም ራሷን ታዘጋጅ ነው የኛ ሀገር ሳቢ ኖ ዌይ እንደሱ አንድ ፍሮንት ነው ዋን ዳይሜንሽን ነው እሱ ባንድ ግዜ በሱዳን በኩል ይመጣ ይችላል በኤርትራ በኩል ይመጣ ይችላል ከወያኔ ሻኔ ፋኖ ጋር ተመሳጥሮ ይችላል ከአልሸባብና ከንተና ጋር ተመሳጥሮ ሊመጣ ይችላል በጅቡቲ በኩል ሳቦታጅ ሊፈጸምብን ይችላል ባንድ ግዜ ይሁሉ ወረራ ይሁሉ ከበባ ይሁሉ ሳቦታጅ ሊመጣብን ይችላል ይሄንን ባንድ ግዜ ሲመጣ እንዴት አርጋ በታትነህ ልታልፍ እንደምትችል ስትራቴጂ መደፍ አለብን አየ ባንድ አሰብን ይዘህ ባንድ ጅቡቲን ወቅጠህ ባንድ ወያኔን ደፍጥጠህ ከዛስ አልሸባብን ረግጠህ ምትሄድ
በአንድ ጊዜ ይሄ ሁሉ ከበባ ይሄ ሁሉ እንትን ሊከሰብትብን እንደሚችል አቅደን አስበን መሄድ መቻል አለብን። በዛ ልክ ለጦርነት መዘጋጀት አለብን። ኦኬ በዛ ልክ ለዛ ቅድሚያ የሚሰጠው ተግባር ግን ምንድነው? እዚያ አዲስ አበባ ውስጥ ተሰክስገው ከግብጽ የስለላ መዋቅር ጋር የሚሰሩ የሀገር ቤት ሰዎችን እግርግራቸውን መቁረጥ፣ የግብጽ ሰላዮችን ወደ ቤታቸው ማሳፈር፣ ከነሱ ጋር ንክኪ ያላቸውን የሱዳን የኤርትራ እንዴ የኤርትራ አምባሲ ምንድነው የሚሰራው? የኢትዮጵያን አምባሳደር ሳይቀበል የኤርትራ ሰላዮች አዲስ አበባ ውስጥ ቁጭ ብለው የሚሰልሉት ለምንድን ነው? ዋ እቲ ናይ ኤርትራ ኤምባሲ ኣብ ኢትዮጵያ ዘሎ ሕጂ ትሪኦም ኣለኹም ሰለይቲ ዝብሎም ዘሎ ሰለይቲ ናይ ግብፂ ዝብሎም ዘሎ ሰላይ ሊመፃካኒ እቶም ኤምባሲታት ንፁሃት ዜጋታት ኮይኖም ማለት ሕጊ ናይ ኤምባሲ ኣሎ ሕጊ ናይ ኣምባሳደራት ከዓ ስለ ዘሎ ንሳቶም ኮፍ ኣቢሎም ክምህሮ ካኽእል እዮም ማለት ንሳቶም ኮፍ ኣቢሎም ክምህሮ ካኽእል እዮም። እዚ ትብሎ ዘለካ ግን ንስ ኢልካ ሃተፍቶፍ ወይ ከዓ ዓጀውጀው ማዕርክና ይቲ ናይ ግብፂ ኣብ ከብድካ ኣቲካ ዘሎ የኤርትራ ኤምባሲ ምንድን ይምሰረው? የኢትዮጵያን አምባሳደር ሳይቀበል የኤርትራ ሰላዮች አዲስ አበባ ውስጥ ቁጭ ብለው የሚሰልሉት ለምንድን ነው? ስልላቸው ስራቸውስ ምንድን ነው? ስልላ ለኤርትራ ቢሰልሉ እኮ አይጎጨኝም። ስልላቸው ለግብፅ ነው። በቃ እቶም ኤምባሲታት ኣብ ኤርትራ ኣብ ኢትዮጵያ ዘለዉ ናይ ኤርትራ ንኤምባሲዮም ናይ ግብፂ ሰሌም እዮም ዝህቡ ዘሎ እዩ ዝብል ዘሎ ሶኢልካ ዘይከውን ዓጀውጆ ሶኢልካ ዘይከውን ሃተፍተፍ ኪኖ ጫት በቃ ቀላሚጦስ ዋላ ይሕውሰሉ ዶ መስለኒ እቲ ጫት ኣይጠቐሞን በቃ ናብ ፅላለይ ድሂብሉ እዚ ናይ ግብፂ ትሪዎም ኣለኹም ፀለል እዮም ዝብሉ ነይሮም ፀለል እዮም ዝብሉ ነይሮም ቅድሚ ሕጂ ሕጂ ከዓ እቲ ፅላለ ወሲኾምሉ በቃ ይኸውላችሁ አሁን ያሉበትን ስቴት ዴስፐሬት ስቴት የምትረዱ ትላንትና መሳይ መኮንን ስለላቸው ለሻዕብ ግብፅ ነው። ይኸውላችሁ አሁን ያሉበትን ስቴት ዴስፐሬት ስቴት የምትረዱ ትላንትና መሳይ መክሰጎም ደሊካ በቃ ኣልዕላ ቢልካ ስኢልካ ኣልዕላ ቢልካ ጠቂንካ ንኸይ ጥራሕ ናብቲ ናይ መጠረሻ ናይ ፕሮፌሰር ደረጀ ነብሲ ምሓረ እንታይ ኢሉ ተዛሪቡሉ ብዓሰብ ንስማዕ እዩ። ምንም ዓይነት የሕግ ኣግባብ የለን። ለልቂት የሚሆነ ጦርነት መልመላ ሲመጣ የደም ይሞተው ማን እንደሆነ እናውቃለን። ውዝግቡ በተደረገው ክርክር የኢትዮጵያ መንግስት ህወሓት መራሹ የኢትዮጵያ መንግስት የሞቱ የቅኝ ግዛት ዘመን ትሪቲዎች ስምምነቶች የድንበሩ መወሰኛ ይሆናሉ ብሎ ሲፈቅድ በማያዳግም ሁኔታ ኢትዮጵያ በአሰብ ላይ ልታነሳ የምትችለው ማንኛውንም አይነት ጥያቄ የዘጋ ነው። ነገር ግን ይህንንም ከማድረጋቸው በፊት አስቀድሞ የህወሓት መንግስት የኤርትራን ነጻነት ሲያውቅ ከዛም ደግሞ ጠቅላይ ሚኒስትሩ በተለይ መለስ ዜናዊ እየደጋገመ አሰብን ከፈለጉ ግመሎቻቸውን ውሃ ያጠጡበት እያለ ሲናገር አድሚት አድርጓል። ኢትዮጵያ በአሰብ ላይ ምንም አይነት ይገባኛል ጥያቄ እንደማታነሳ ተናግሯል። በዓለም አቀፍ ህግ የአንድ ሀገር ጠቅላይ ሚኒስትር ወይም ሄድ ኦፍ ስቴት የሚባል ወይም የውጭ ጉዳይ ሚኒስትሩ በኦፊሻል ካፓሲቲ ወይም በሀገር ባለስልጣንነቱ የሚናገራቸው ነገሮች ውል የመፈራረም ያህል አስገዳጅ ውጤት አላቸው። ስለዚህ ኢቨን ግጭቱ ከመምጣቱ በፊት በተናገራቸው የአሰብን የኤርትራ መሆን የኤርትራን ነጻ ሀገርነት መቀበል የአሰብን ጥያቄ በማይመለስ መልኩ የተዘጋ እንዲሆን አድርጎታል። ያን ማለቴ ነው። ስለዚህ በተጨባጭ ኢትዮጵያ በህግ አግባብ በጦርነትና በጉልበት እሱ አማራጭ ነው ብዬ ስለማልወስድ ነው። አሁን ባለው ተጨባጭ ሁኔታ ሄደን የኤርትራን መንግስት ወረን አሰብን ቀምተን የእኛ ነው ብለን ዓለም አቀፉ ማህበረሰብ ተቀብሎን የምንኖርበት እድል አለ የሚሉ ሰዎች ይሄ ሴናሪዮ የሚታያቸው ይሄ የጉልበትና የአመፅ ሴናሪዮ የሚታያቸው ሰዎች ካሉ ይሞክሩ እሱን። እኔ ግን እንደ አንድ የዓለም አቀፍ ህግ መምህር የኢትዮጵያ የባህር በር ባለቤትነት ጥያቄ በህግ አግባብ ለዘላለም በማይመለስበት ቁልፍ ነው ወያኔ ቆልፎ የሄደው። ስለዚህ እሱን ማለቴ ነው። የቅኝ ግዛት የሞቱ የቅኝ ግዛት ውሎችን አንስቶ በዚህ ነው የምደራደረው አለ። ሽግዜ ብንጠላው ወያኔ የኢትዮጵያ መንግስት ነበረ።
የኢትዮጵያ መንግስት ሆኖ የተፈራረማቸው ስምምነቶች፣ የገባቸው ግዴታዎች ኢትዮጵያን ወያኔ ካለፈ ከሺህ ዓመት በኋላም ቢሆን ይገዟታል። ስለዚህ አሰብ ኤርትራ መሆኑን አምኖ ለዓለም ዲክሌር አድርጎ በዓለም አቀፍ ትሪቡናል የኤርትራን ድንበር አሰምሮ በማይቀለበስ መልኩ ህጋዊ መደላድል አስይዞታል። አሁን ዛሬ ኤርትራ መንግስቱ የፈለገውን ያክል ፋሽስት ይሁን ጨቋኝ ይሁን ምን ይሁን የዓለም ማህበረሰብ አባል ናት። ኢትስ ሶቨሪን ስቴት ዊች ኢዝ አ ሜምበር ኦፍ ዘ ኢንተርናሽናል ኮሚኒቲ በተባበሩት መንግስታት አባል የሆነች ፖለቲካዊ ህልውና እውቅና ያለው ሀገር ናት። እንኳን እሷ የበቀደም ለተዋ ዛሬ ሳውት ሱዳን ራሷን የቻለች ሉዓላዊት ሀገር ናት። ይሄን መቀልበስ አይቻልም። አሁን ባለው እስራኤል መሆን ይጠይቃል፣ አሜሪካ መሆን ይጠይቃል ያንን ሀገር ሉዓላዊነት ለመቀልበስ። ለእነሱም እንኳን በቀላሉ የሚደረግ ነገር አይደለም። ስለዚህ ማንኛውም አይነት ህዝባዊ እና ተወዳጅ መንግስት ኢትዮጵያ ውስጥ ቢመጣ ይሄንን የማይታለፍ የህግ አጥር ጥሶ ኢትዮጵያን የወደ ባለቤት ሊያደርግ የሚችልበት ህጋዊ አግባብ የለም። ስለዚህ ስለ ህግ የምናወራ ከሆነ ይሄንን ትተን አርፈን መቀመጥ ነው ያለብን ያልኩት ለዚህ ነው። ምክንያቱም አሁን ባለው የፖለቲካ ቱማታ አሰብን አስመልሳለሁ እንዲህ አደርጋለሁ እያለ የህዝብ ልጆችን ለማስጨረስ ተራ ፖለቲካዊ ትርፍ ለመሸመት የሚንደረደር ፖለቲከኛ ሞልቷል። የድሃውን ልጅ ሰለባ እንዳያደርጉት ነው ይህንን የተናገርኩት። በህግ አግባብ አሰብን ወደ ኢትዮጵያ የመመለስ አብሶሉትሊ ኖ ቻንስ፣ ምንም ቻንስ የለም። ከዛ ውጭ ያለውን ኦፕሽን ግን እኔ እንደ ዓለም አቀፍ ህግ ባለሙያ እንደ ሎየር የጉልበትንና የአመፅን መንገድ አማራጭ ነው ብዬ አላስብም። ፊዚብልም አይመስለኝም። እንደ ኢትዮጵያ ያለ የዕለት ጉርሱን ለማግኘት ህዝቡን ከረሃብ ለመታደግ አኩፋዳ ይዞ እንጀራ የሚለምን ሀገር ሌላ ሀገር ወሮ ድንበሩን ቀምቶ በሰላም ይኖራል የሚል እምነት የለኝም። ነ ስሙ እንግዲህ በስተመጨረሻ የዓለም አቀፍ ህግ ባለማለት እና አሰብ ማናት የሚል መጽሐፍ የጻፈ ሰው ባልደረባ አንድ የተናገሩት ነገር ነበር። ሌሎች ምናልባት አሰብን ወደ ኢትዮጵያ ለማምጣት የሚቻልበት አንዱ መንገድ ኤርትራ በቂ የሆነ እርሻ መሬት ስለሌላት እርሻ መሬት ሰጥቶ ችግር የለውም። እስራኤልና ፍልስጤምም እኮ ቦርደሩን በላንድ ስዋፕ እናደርገዋለን 40 ዓመት እያወሩ ቁጭ ብለዋል። ዳስ ኖት ፕሮብሌም። መንግስት ካለ ብሔራዊ ጥቅምን ሪፕሬዘንት ሊያደርግ የሚችል መንግስት ካለ ያኛውም ኤርትራም በእርሻ መሬት አሰብን ትለውጣለች ተብሎ የሚታመን ከሆነ ዘርስ ኖ ፕሮብሌም መንግስታት እስከተስማሙ። ነገር ግን ኤርትራ የእርሻ መሬት የሚለው ይሄ ተራ ወሬ ነው። ለመኖር የሚያስችል እርሻ መሬት አላቸው። ማን እስራኤል ያለ አንዳች እርሻ መሬት በበረሃ የኖረች ሀገር ናት። እኛ ብዙ መሬት አለን የምንለውጠው። ይሄ ስለ ራስ ያለ የተሳሳተ ግምት ነው። የእርሻ መሬት ቢኖረንም በዘላቂነት ከተረጂነት መውጣት አልቻልንም። የአንድ ክረምት ወቅት ዝናብ በቆመ ቁጥር ኢሚዲየትሊ የልመና ኮረጆ የሚዘረጋ አገር ነው። ስለዚህ ስለ ኤርትራ መሬት ማጣት አለማጣት ማውራት የለብንም። ስለዚህ እኔ ከሆነ የሚከለክል ነገር የለም። እንኩ በነጻ መልሰንላቸዋል ብለው ሊሰጡ ይችላሉ። ይህንን ተስፋ ማድረግ ግን እንደ አካደሚሽያን፣ ይህን ተስፋ ማድረግ እንደ ፖለቲከኛ ጅልነት ነው። ኢት ኔቨር ሃፐንስ። አጉል ህልም ነው ይሄ፣ አጉል ህልም ነው። አገራት መሬት ሲፈልጉ ለመሬት ሲጋደሉ ነው እንጂ መሬት ጥንትና አላስካና ምናምን ተሸጠዋል። ኦኬ ዌር ኖ ሞር ኢን ዳት። በዛ ዘመን ላይ አይደለንም። አሁን መሬት አለኝ አምጡ የሚል ነው እንጂ እንኩ መሬት የሚል መንግስት ይመጣል ብዬ አላስብም። ይህንን ደግሞ በጣም ከሰማይ የራቀ ተራ ቅዠት ተስፋ አድርጎ ለብሔራዊ ችግር እንደ አንድ አማራጭ አድርጎ ማውራት አጠቃላይ ችግሩን በጣም በወረደ ደረጃ መመልከት ማለት ነው። ስለዚህ እሱ መተው ነው የሚሻለው። ያለ አሰብ ሰርቫይቭ ማድረግ እንችላለን። አገር የሚዘርፍና የሚያጠፋ ኃይል ባይኖር ኖሮ ያለ ወደብ ማደግ እንችላለን። ትሩ ኢትስ አ ቢግ ትልቅ የሆነ ጉዳት ነው እንደ ሀገር፣ ለደሀ ሀገር ደግሞ በኋላ ቆረቆር እንደማለት ነው። ግን ስቲል ዊ ኩድ ሃቭ አ ዲሰንት ላይፍ። ሜቴክ ምጥጥ አድርጎ የበላውን ገንዘብ ለብሔራዊ ልማት አውለ ነው ቢሆን ኖሮ የተሻለ ሁኔታ ውስጥ እንሆን ነበረ። ስለዚህ ያለ ወደብ መኖር አይቻልም የሚለው የማይሆን ትርክት ነው። ነገር ግን በህጋዊ መንገድ ልናመጣ የምንችልበት ምንም እድል የለም። ስለዚህ አሰብን እና የህዝቡን ናሽናሊስት ኢንተረስት እየኮረኮሩ የፖለቲካ ፈረስ ሊያደርጉ የሚፈልጉ ሰዎች ዘይ ካን ፕሮሚስ ሄቨንስ፣ ግን ጦርነትና እልቂት ሲመጣ እነሱ አይገኙም። ስለዚህ እንደዚህ አይነት መጃጃል ውስጥ እኛም እንደ ዜጋ፣ ሰፊውም ህዝብ እንደ ህዝብ መግባት የለበትም። ለእልቂት የሚሆን የጦርነት ምልመላ ሲመጣ እየሄደ የሚሞተው ማን እንደሆነ እናውቃለን። ስለዚህ ይህንን ጨካኝና ተራ የፖለቲካ ትርፍ ላይ ያለመ አስተሳሰብ መዋጋት ያስፈልጋል ብዬ ነው ማምነው። ሌላው ሰፊ ድላ
መንግስተ ሰማያት ዋርስካ ፕሮፌሰር ደረጀ ብጣዕሚ ኢና ነመስግነካ። ብጣዕሚ ንፁር ዝኾነ ማለት እዩ ብሳብታይትል ብትግርኛ ተፃሒፉ ስለ ዘሎ ኣብ ውህተብቦ ትኽእሉ ኢኹም። ያ ካብዚ ዝዓቢ መልሲ የለን። ኩላትኩም ኢትዮጵያውያን ከዓ ልቢ ግበሩ ማለት እዮም። ደቂ እቶም ሓለፍቲ ኣብቲ ኩናት ይኣትውን እዮም፣ ደቂ ድኻታት እዮም ነቲ ኩናት ዝኣትዎ። ስለዚ ብሕግን ሕጋውነትን ከምኡ ውን ዝተዛዘመ ከምኡ ውን ኣብ ዝተፈላለየ ኣጋጣሚታት እውን ዘይፈሓተርኩሞ ወይ ከዓ ኣብ ልዕሊ ኤርትራ ዘይገበርኩሞ ነገር የለን ሞ ሕጂስ ይኣኽለኩም ሕጂ ይኣኽለኩም ይኣኽለኩም ይኣኽለኩም። በዚ ኣጋጣሚ ኤምባሲ ናይ ኤርትራ ኣብ ኢትዮጵያ ይሰርሕ ኣሎ ተዓፂዶ ገለገለ እናበሉ ለይቲ መዓልትን ናብ ገፃት ፌስቡክ ኣብ ትዊተር ብፅሑፉ ጌጋ እዩ በዓል እዚ ደውሪዎ ደሎ ክዕፆ ኣለዎ ምስ ግብፂ ተሓባበሪ ዶ ስለያ ዶ ገለ ዝብሎ ደሎ ከዓ ሸረፍ ካሓሉ ሸረፍ ካሓሉ ዘየለ ነገር ስዩም ተሸመ ሶኢልካ ይትቀለ ዋላቶም ኢትዮጵያውያን ከዓ ከምዚ ክዝረብ ከሎ ኣብ ልዕሊ ኤርትራውያን ማለት ቁርተይስ ሓደሓደ ግዜ ዝወፅሑም ከዓ ዓገበሉ ኣብ ኮመንት ከይኩም ፀሓፉሎም ኣብ ልዕሊ ኤምባሲ ናይ ኤርትራ ዝግበር ብዙሕ ነገራት ጥሕሰት ኣሎ ኣብ ውሽጢ ኣዲስ ኣበባ ዘሎ ማለት እዩ። ኣብ ውሽጢ ኣዲስ ኣበባ ዝግበር ዘሎ ኣብ ልዕሊ ንፁሃት ኤርትራውያን ፀማም እዝኒ ሂብካ ንኤምባሲ ናይ ኤርትራ ዝግበር ዘሎ ንዓና እውን ፅቡቅ ኣይስማዓና ከም ኤርትራውያን ማለት እዩ። ስለዚ ኩላትኩም ተኸታተልቲ ሶሻል ሚድያ እቶም ኣብ ኢትዮጵያ ዘለኹም እንድሕር ዳኺልኩም ቀጢፍኩም ካብቲ ሃገር ደተወፅ ፅቡቅ ነይሩ። እቲ ሃገር ንዜጋታታ ከማን ኣይኮነትን እቲ ሃገር ቀልጢፍኩም ካብቲ ሃገር ክትወፁ በዚ ኣጋጣሚ ደጊምና ደጋጊምና ንፅዋዕ ኣለና። ፅባሕ ንጎ ኣብቲ ውሽጢ ኢትዮጵያ ዝቅሰት ነገራት እንድሕር ዳሪኢኹሞ ናይ ፋኖ ኣሎ ኣብ ትግራይ እውን ከም ዝትርእዎ ዘለኹም እዩ። ስለዚ እቲ ክልል ኦሮምያ እውን ናይ ኦነግ ሸኒ ኣሎ እቲ ከመሓደራ ዝኽእል ንኢትዮጵያ ኣብቲ 4 ኪሎ ጥራሕ እዩ ዘሎ ኣብቲ ኣዲስ ኣበባ ጥራሕ እዩ ዘሎ። ስለዚ ልቢ በሉ ካብታ ኢትዮጵያ ትበሃል ህዝቡኹም ኣብ ደገ ዘሎ ከምኡ እውን ኣብ ውሽጢ ኤርትራ ዘሎ ውፁ ብለኩም ኣሎ ውፁ ብለኩም ኣሎ ውፁ ብለኩም ኣሎ ኖ ንሕና ሳብ ክንፀኒሕና ንሕና ክነብል ኢና ንሕርዳ ኢልኩም እናሃለው በዓል ስዩም ተሸመ ማለት ኮ በሻሽ ወዲ በሻሻ ማለት እዩ ወዲ በሻሻ ማለት እዩ ንዑ ንምስጓግ ማለት እዩ ነቲ ናይ ኤምባሲ ናይ ኤርትራ ንምስጓግ ሕጂ ሓሲኻ ዝግበር ዘሎ ጠቐናታት እዩ ሓሲኻ መንፃፍ ተንፅፍ ትሕሱ ትፀንሕ ድሓር ሽዑ ከምዚ ገብሩ እዮም ኢልካ ሰጎ ማለት እዩ ወይ ከዓ ተዓፅዎቲ ኤምባሲ ነቲ ኤምባሲ ንምዕፃው ዝግበር ዘሎ ዳምዳም ፕሊዝ እቶም ኣብ ኢትዮጵያ ዘለኹም እዚ ኣጋጣሚ ክትወፁ ጥራሕ እዩ ዘለኩም። እታ ኢትዮጵያ እንታያ ጌራትኩም ወይ ከዓ እንታያ ንዓርክ ክንዲዚ ኣብኡ ዘዕነየኒኩም ዘሎ ክርዳእኒ ክእል ዘሎ ፕሊዝ ውፁ ጥራሕ ኢና ክንብለኩም ንኽእል እሞ ሰሰናዩ የቀኒለ ግን ሶስት መሪዎች ነው ያሉት የኢትዮጵያ አዋሳኞች ቀይ ባህር እንትን የሚሉ ማለት ነው የጅቡቲ የኤርትራና የሶማሌ ሰው የሶማሌ ያን ያክል እንትን አይደሉ። የጅቡቲን ደግሞ መሪያቸውን አስወግደህ ብዙ ችግር የለው የሚያመጣው ለውጥ የለው። ስለዚህ አሁን ኤርትራ ላይ አካባቢው ላይ ከፍተኛ ተጽዕኖ ያላቸው የኤርትራ ፕሬዚደንት ናቸው። ስለዚህ የቀይ ባህርን ፖለቲካ ሊቀይር የሚችልም እንግዲህ የእሳቸው ለውጥ ነው ተብሎ ከታሰበ ማለት ነው። ኤርትራ ላይ ግን አንድ አቋም ነው ያላቸው ፕሬዚደንት ኢሳያስ ቢኖሩም ባይኖሩም ያንን አቋም ማስቀየር አልችልም። እና አምስትና ስድስት መሪዎች እድሜ መቀጠልና ማጠር ላይ የኤርትራ እጅ አለበት። ዘውዲ ዚኣ ስንኪያ ወይ